እንደምናላችሁ ተመልካቾቼ ዛሬ ደግሞ በድጋሚ መጥቻለሁኝ እዚህ ጋር እንደምታዩት ሙሉ ቅባት ያለው እርጎ አለ አሁን የፈለኩት አይብ ለመስራት ነው የኔን አይብ አሰራር ደግሞ በዚህ መልኩ አሳያችኋለሁ ብዙ ጊዜ አይብ ሲሰራ ብዙ አይብ አሰራር የምናያቸው አውሮፓ አካባቢ ካርናሜል ከምንለውን ወይም በተር ሚልክ የሚባለውን አሜሪካ በዛ በአሬራ ማለት ነው አሬራ ተቀቅሎ ነው እሳት ላይ ዝቅ ባለ እሳት ተደርጎ አይብ የሚሰራው እኔም እንደሱ ሰራለሁኝ እንደሱ ስሰራ የአይቡ መጠን ብዙ አይወጣልኝም ብዙ አሬራ ይፈልጋል በቂ አይብ ለማግኘት ማለት ነው ይሄንኛውን ግን ሙሉ ቅባት ያለውን የትኛውንም አይነት ብራንድ ልትጠቀሙ ትችላላችሁ እንደምታዩት ፉል ዮከርት ነው የሚለው ሙሉ ቅባት ያለውን እርጎ ምንም አሬራ ሳልጨምርበት ምንም አይነት ቆምጣጤ ወይም ጨው ሳይገባበት ብቻውን ዝቅ ባለ እሳት ላይ ቀቅለ ነው ይሄ እንደምታዩት አራት ፓኬጅ ነው አራት ሊትር ማለት ምን አህል አይብ እናገኛለን ማለት ነው እስኪ በዚህ መልኩ ደግሞ ብትሞክሩት አሁን ወደ አሰራሩ እንሄዳለን እዚህ ጋር ባዶ ድስት አለኝ እያንዳንዱን ወደ እዚህ እንጨምረዋለን ማለት ነው አንድ ባንድ ሁሉንም እዚህ ውስጥ ከጨመረን በኋላ ልክ ሀገራችን እንደሚደረገው ቀስ ባለ እሳት ላይ የሚፈጀውን አህል በደንብ አይቡ ፍርፍር ብሎ እስከሚወጣልን ድረስ እሳት ሳይበዛበት እንቀቅለዋለን ማለት ነው የጨመርኩት ነው እንግዲህ ሌላ ምንም አይነት ነገር የሚያስፈልገው ነገር የለም በቃ ብቻውን ይሄንኑ ቀቅለን በቃ ፍርፍር ያለ ውሃው ያላለ ቆጮ ጣዕም ያለው አይብ እናገኛለን ከዛ በኋላ የምንፈልገውን ጣዕም ደግሞ በሚጥሚጣ መለወስ የምንፈልግ ከሆነ በደረቀ ጎመን ማሸት የምንፈልግ ከሆነ ነጩንም መብላት የምንፈልግ ከሆነ አይቡ ከወጣ በኋላ የምትፈልጉትን አይነት ነገር ትቀላቅላላችሁ ማለት ነው አሁን 4 ሊትር እርጎ ሙሉ ቅባት ያለው እርጎ ወደ ድስት ገልብጠናል እሳቱን ቀስ አድርጌ ዝቅ ያለ እሳት ላይ ፍርፍር እስኪል እናበስለዋለን ማለት ነው ሞቅ ሲል እየቀነስ ነው እንሄዳለን አይቡ ከበሰለ በኋላ ደግሞ ምን አህል አይብ እንደወጣ ተመልሼ ያሳያችኋለሁ አብራችሁን ቆዩ አይባችንን እንደምታዩት ገና ነው አልደረሰም ግን ቀስ ብሎ እሳቱ እየተንተከተከ አይደለም በጣም ዝቅ ባለ እሳት ቀስ እያለ በሙቀቱ ነው እንደዚህ መብሰል ያለበት ውሃው ቀሮ አጓት የምንለው አካል ወደ ላይ ይቀራል አይባችን ፍርፍር ብሎ ከስር እናገኘዋለን ማለት ነው ያበሳሰሉን ሂደት ላሳያችሁ ብዬ ነው በጣም ቀስ ባለ እሳት ላይ ይውላችሁ ምንም ሲንተከተክ አታዩትም ቀስ ያለ ሙቀቱን ብቻ ነው የምትሰሙት ሲደርስ ደግሞ ተመልሰን እንገናኛለን አይባችን እንግዲህ በዚህ መልኩ ቀስ ብሎ ተቀቅሎ ደርሷል ብዙ አልበረደም ግን በደንብ ሆኖ ደርሶልናል አሁን እንግዲህ እናጠለዋለን ማለት ነው ቀስ ብለን ወደ ማጥለያችን እናደርጋለን
እንደዚህ ያደረግን ቀስ ብለን ያጠለን እንጨርሳለን ማለት ነው። እንደዚህ ያደረኩኝ ሁሉንም ቀስ በያጥልዬ ተመልሼ መጣለሁ ማለት ነው። አይባችን በዚህ መልኩ ተሰርቶ አልቋል። በርከት ያለ ነው የወጣው፣ ከአንድ ኪሎ ይበልጣል። ከአራቱ ያገኘሁት እቃው ጎርጓዳ ነው እንደምታዩት፣ ዋጥ አድርጎት ነው እንጂ በዚህ መልኩ እንደምታዩት ፍርፍር ብሎ ገና መቀዝቀዝ ይቀራዋል። በደንብ ፍርፍር ብሎ በዚህ መልኩ ብርሃኑ ትንሽ አነሰ መሰለኝ በደንብ አያሳያችሁም። ይሄው በዚህ መልኩ ፍርፍር ያለ አይብ አግኝተናል ማለት ነው። ከዚህ በኋላ እንግዲህ የምንፈልገውን ነገር ክትፎዋችን ጋር ከዶሮ ወጥ ጋር ከጎመን ጋር አድርገን በምንፈልገው መልኩ አይባችንን በቀላሉ አዘጋጅተን መመገብ እንችላለን ማለት ነው። ስለተመለከታችሁኝ በጣም አመሰግናለሁ። ሰብስክራይብ፣ ላይክ፣ ሼር በማድረግ ቤተሰብ ሁኑ። እስካሁን ስለተከታተላችሁ፣ እኔን ለመመልከት ስለመጣችሁ በጣም አመሰግናለሁ። መልካም ቆይታ። ለክርስትና እምነት ተከታዮች በሙሉ ለሁላችሁም በያላችሁበት መልካም የገና በዓል ከነ ቤተሰቦቻችሁ ይሁንላችሁ። አመሰግናለሁ። በሚቀጥለው ጊዜ እንገናኛለን።